بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. بلفوا يا قوم نبت يا تنوين عينة وشنية ملكة النبر مثالي لي يا إظهار مثالي لي نبر የዶማ አይነቶችን የተመለከተ ነበር አይደል? ዛጋን ቀጥላለን ማለት طيب የይظهر ምሳሌዎች ላይ ተይዳላችሁላችሁ የይظهر ምሳሌ ላይ ስምንተኛው ምሳሌ ላይ ምሳሌዎቹ ቁጥራቸውና ስምንተኛው የይظهر ምሳሌ ላይ سميع عليم احكام النون الساكنه والتنوين لا يعلم احكام النون الساكنه والتنوين لا يظهر مثاليوش 8ኛው ተራ ቁጥር አገኛችሁት سميع عليم لا انوار አግንታል እሺ አግንታል طيب አግንታችሁ ታሉላችሁ እንጀምር مرحبا እሺ سميع سنل تنوين على ضمتين ولا ضماوات قالوا نغير كن عند ضمه تصفه كلايتو على من الدنيا ياللهو وانا كرب نغير الطفي على نغير نيا له مرحبا عليم ميلو لاي اهونم ضمتين على من عينت ضمه ناتشو ولتوم ضماوات جلت تقامطوا على ادله مرحبا اهون ليونتاچون لناورا نو سلا الناسو مالن سميعون ميلو لاي ياللو يا ضمتين عينت كمتا ከዛ ተንዊን በኋላ ያለው ፊደል የይዝሃር ፊደል እንደሆነ ማወቅ እንችላለን። ልክ ባለፈው ምን ብለናል? ማንኛውም ፊደል ላይ የሱኩን ምልክት ወይንም ኑን ሳኪና ላይ የሱኩን ምልክት ከተቀመጠባት ከኑን ሱኩን በኋላ የሚመጣው ፊደል የይዝሃር ፊደል መሆኑን ግልጽ እናደርጋለን ወይንም እናውቃለን ብለናል አይደለ? እዚህ ጋር ሰሚዑን ሚለው ላይ ያለው የተንዊን አይነት አንድ ضማ ሆኖ ከضማው ላይ የሆነ በላይ እንደ ጣራ ነገር ምን በለ ወይንም ደሞ ከርቭ ነገር አለ ያ ነገር ከመጣ ከሱ በኋላ ሁሉ የሚመጣው የማን ፊደል ነው የይዝሃር ፊደል ነው ስለሆነ ግልጽ አድርገና ነበዋለን ማለት ነው مرحبا ያኛው ከሆነስ ሁለቱ ضማዎች ጎን ለጎን ከሆነ የተቀመጡትስ ከዚህ ውጪ ይሆናል ማለት ነው የይዝሃር ፊደል አይደለም ወይ የኢጥፋ ይሆናል ወይንም ደግሞ የኢድጋም ይሆናል የኢቅላብ ሊሆን ይችላል የኢቅላብ መሆን አይችልም ምክንያቱም ኢቅላብ ላይ ምን ትደረጋለች አንዷን ضማ ያጠፉና የሚም የኢቅላብ ምልክት ትቀመጣለች ማለት ነው የተግባባን ነው مرحبا ለማን ነው አሁን የሚሆኑት ማለት ነው ሁለት ضማ ጎን ለጎን ከመጣ አ ለኢድጋምና ለኢጥፋ ማለት ለይዝሃር አይሆንም ለይዝሃር አንድ ضማ ሆኖ ከላይቱ ላይ የተደረበ ነገር ይኖረዋል طيب እሺ ጁሩፊን ሃር ሚለው ከሱ በላይ ያለውን ከሱ በላይ ሁለት ወደ ኋላ ተመለሱና ወደ ኋላ ሁለት ባክ አድርጋችሁ ጁሩፊን ሃር ሚላል አይደለ ምሳሌ አግንታል አግንታችሁታል طيب ጁሩፊን ሃር ሚለው ጁሩፊን ሚለው ያለውን ተንዊን ተመልከቱ በደንብ ማለት ሃሪን ሚለው ላይ ደግሞ ያሉትን ተንዊኖች ተመልከቷቸው ሁለቱም ከስራተይን ከስራተይን ናቸው አይደለ? አንድ አይነት ናቸው? አህመድ አግንታቸዋል? አ? ምናልከ? ሃሪን ሚለው ላይ ያለው የተበላለጡ ናቸው አይደለ? ጁሩፊን ሚለውስ እኩል የሆኑ ናቸው። طيب አቀማመጣቸው ማለት ነው ዳይሬክት የተነባበሩ ናቸው። ያኛው ሃሪን ሚለው ላይ ደግሞ ወጣ ገባ ብለው ነው የተጻፉት ማለት ነው ሁለቱም ሐረካዎች مرحبا በፈትሐተይንም እንደዚህ ሆኖ ይመጣል በፈትሐተይንም ሲሆን ሁለት ፈትሐ ሆኖ ሲመጡ በዚህ አይነት መልኩ ነው የሚቀመጡ مرحبا እኩል የሆኑት ማንን ይጠቁሙናል እኩል ከሆነ በኋላ የሚመጣው ፊደል የይዝሃር ፊደል ነው ሁሌ እኩል ከሆኑ ተንዊኖቹ የምንድነው ከተንዊን በኋላ የሚመጣው ፊደል የይዝሃር መሆኑ ይጠቁመናል ማለት ነው የተበላለጠ ከሆነስ ወይ የኢድጋም ነው ወይ የኢጥፋ የኢቅላብ ሊሆን አይችልም ምክንያቱም ኢቅላብ
አንዷን ሐረካ ተጣፋና ሚም ስለሚያስቀምጡባት ማለት ተግባባን ተግባባን አይደለ مرحبا ስትቀሩ ይበልጥ ቆም ይያላችሁ ይያችሁ طيب በዚህ መልኩ በቀላሉ ማወቅ እንችላለን ማለት ነው ይሄ ለጀማሪዎች ተጅዊድ ላልቀሩ ሰዎች አጋዥ ምልክቶች ናቸው እኛ ግን ቁርአኑ ተሐረከም አልተሐረከም ተንዊን አለ ከተባለ ከተንዊን በኋላ ያለውን ፊደል ምን ማድረግ ነው አይተን ነው ህክም ምን ሰጠው ማለት ነው እንት ማደለ مرحبا አጻጻፉን ሱኩን ሱኩን አንዳንድ ቦታ ላይ ምን ያስቀምጣሉ ክብ ይቀመጥባታል አይደለ طيب እሷ ክቧ ሱኩን አንዳንድ ኮንት ላይ ነው ኮንት እንግሊዘኛ ኮንት ታቃላችሁዋ ሶ የጽሑፍ አይነቶች አሉ ብዙ አይነት ጽሑፎች ቦልድ ኢታሊክ ምናምን ይያላችሁ ቢያንስ 9ኛ አይቲክ ተምራችኋል እና ቦልድ ኢታሊክ ምናምን ኮንቶች ይባላሉ አረብኛ ላይ ደግሞ የራሱ የሆነ ኮንት አለ አንዳንድ ኮንት ላይ ምን ይጽፋሉ ሱኩኗን በክብ ነው የሚያስቀምጡ ባይ ሱኩኗን በዛ ነው የሚያስቀምጡት ነገር ግን እኛ ምን ቀራበት ሐፍስ ቂራት ላይ የተጻፈው በዑስማኒ خط ነው ያ ምንድነው ሙሉ የሱኩን ምልክቷ ምንድነሽ የሃ ጭንቅላቷ ብቻ ናት ማለት እና ይሄ ኪታቡ የተጻፈበት ኮንት ነው ባይ እሺ አሁን የኛን ምልክት ስት የኛ ላይ ስታዩ በኖርማል የተጻፈው በዛ ህክማት ውስጥ ልክ ሱኩን አለ ግልጻም እንትንም አትል ሱኩን መሆኑ ለመጠቆም ነው እንጂ ያቺኛው የሐን ጭንቅላት ስታገኝ ነው ህክሙ የሚሰጠው ማለት طيب احكام الميمساكنه والتنوين ተመልክተን ጨርሰናል ዛሬ ወዴት እንገባለን فصل في احكام الميم والنون المشددتين የሚለውን እንመለከታለን فصل كفل نو في يمياتنطن يونه بمن زوريا احكامي بهغغاتوش زوريا يا احكام من يونه الميمي يميمنا والنوني انديوم ينون المشددتين شدا يهون ሁለቱ شدا هونو سيمطو بمن ملكو እንደሚቀሩ ስለዛ የሚያወራ ምንድነው احكاموችን የምንመለከትበት ክፍል ነው ይሉና طيب منالون فصلون ايه ክፍል ነው በምን ዙሪያ የሚያጠነጥን في احكامي በዚህ ህግጋቶች ዙሪያ አልሚሚ ሚም ሚም ፊደል ወኑኒ እንዲሁም ኑን ፊደል ሚም እና ኑን المشددتين شدّاهن وسمت ሚም ፊደል አለ አይደለ ፈትሐ ከስራ ضمهن አሁን ስለ ስኩን አይደለም ይያወራን ያለ ግልጽና አይደለ ኑን ሳኪናን ጨርሰናል ሚም ሳኪናን ጨርሰናል አሁን ደግሞ ሚም እና ኑን እየቀራን ያለ ፈትሐ ከስራ ضمهن ሊመጡ ይችላሉ አልሙሂም ያ አይደለም የሚፈለገው ሸዳ ከተቀመጠባቸው ሚም ላይ ወይንም ኑን ላይ ሸዳ ከተቀመጠባቸው በምን አይነት መልኩ ይቀራል በዛ ዙሪያ የሚያወራ ህግ ነው ይሉናል طيب سؤال ጥያቄ ما حكم بيانيو مندنو فردو مندنو الميمي يميم والنوني እንዲሁም የኑ المشددتين ሸዳ የሆኑት ሚም እና ኑን ህክማቸው ምንድነው በምን አይነት መልኩ ነው የምንቀራቸው ይያሉ ما حكمه بيناቸው ፍርዳቸው ምንድነው ወይንም በምን አይነት መልኩ ነው የሚቀሩት ህግጋቶቻቸው ምንድነው ማለት ነው አልሚሚ ወኑኒ የሚምና የኑን አልሙሸደደተይኒ ምን አይነት ሸዳ የሆኑት ሚምና ኑን ሲመጡ በምን አይነት መልኩ ነው የምናነባቸው ወይንም ስንት አይነት ህክም አላቸው ይሉናል حكمهما يهولتم في دلالاتوج حكمቸው يهولتم في دلالاتوج حكمቸው ሚምና ኑን ሸዳ ሆነው ሲመጡ ኢዝሃሩ ግልጽ ይደረጋል ኢዝሃሩ ግልጽ ይደረጋል ጉነቲል ሚሚ የሚም ጉና ጉነቲል ሚሚ የሚም ጉና ወኑኒ እንዲሁም የኒን የኑን ፊደል ጉና ግልጽ ይደረጋል መቼ ሐለ በሚሆኑበት ሁኔታ ሆነው ሲመጡ ማለት ነው ተሽዲዲሂማ ሸዳ ሆነው በሚመጡ ሰዓት ሸዳ ሆነው በሚመጡ ሰዓት ሚምናኑን ምን ተደርገን እናነባሉ ወናቸውን ኢዝሃር አድርገን ግልጽ አድርገን እናነባቸዋለን ይሉናል ሚምናኑን ሸዳ ሆነው ሲመጡ ባጭሩ ሚምናኑን ሸዳ ሆነው ሲመጡ ምን እናደርጋለን
በጉና እንቆይባቸዋለን። ቶሎ አናልፍም። እዛ ጋር እንቆምና ባፍንጫችን ጉና አውጥተን አጥግበናቸው በጉና እናደርጋለን፣ እናልፋለን ማለት ነው። طيب ከሌላው ፊደል ተለይተው ሚምና ኑንን ሸዳ በሚሆኑ ሰዓት የተለየ ህክም እንዲኖራቸው ወይንም በጉና እንዲነበቡ ያደረጋቸው ዋና ምክንያት ምንድነው? ምንድነው? ሁለቱም ምን አላቸው? ባፍንጫ የሚወጣ ድምጽ አላቸው። ሁለቱም ባፍንጫ የሚወጣ ድምጽ አላቸው። طيب አውቀን ነው። አፍ شكرا جزاك الله خير مرحبا ሁለቱም ባፍንጫ የሚወጣ ድምጽ አላቸው። ባለፈው አይተናል አይደለ? የሚም አሁንም ለማስታወስ ያክል ሚምን ስኩን እናደርግና ከፊት ለፊቱ ሀምዛን ጨምርበት። አም እስኪ በሉ አም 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 እሺ። ከንፈራችን ሲዘጋ ድምጽ ቤት ወጣ ባፍንጫ ስለሆነ ሚም ስንት መውጫ አላት ማለት ነው? ሁለት ማለት ነው። በከንፈር ግማሽ አካሏ ባፍንጫ ግማሽ አካሏ። طيب ኑንን እንይ። አን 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 ኑንም እንደዚህ ምላሳችን ላይኛው ላንቃ ጋር ሲገናኝ ሙሉ ለሙሉ ትንፋሽ ወይንም ድምጽ መውጣት ያቅተውና ወዴት ይመለሳል? ወደ ኋላ ተመልሶ ባፍንጫችን ይወጣል። በሚወጣ ሰዓት እሚል ጉና ያልነው ባለፈው ባፍንጫ የሚወጣው ድምጽ ጉና ይባላል። በጉና ይወጣል ማለት ነው። ስለሆነ ኑን እና ሚም ምን አይነት ባህሪ ያላቸው? መውጫ ቦታቸው የተለያየ ነው፣ ዋና መውጫ ቦታቸው። ነገር ግን አንድ የሚያረጋቸው መውጫ ቦታ አለ። እሱ ምንድነው? በሚዘጋ ሰዓት ከንፈር ወይንም ደግሞ ምላስ ላንቃ ጋር በሚገናኙ ሰዓት ትንፋሽ በሚዘጋባቸው ሰዓት ቤት ይመለሳሉ፣ ባፍንጫ ይመለሳሉ። طيب ሚም ከሆነ ከንፈር ሲዘጋበት ነው። ላም ከሆነ ደግሞ ላንቃና ምላሳችን ሲገናኝ በዛ ሰዓት ባፍንጫ ይወጣሉ። ሁለቱም ምን አንድ የሚያረጋቸው ባህሪ አለ? ጉና አላቸው፣ ባፍንጫ የሚወጣ ድምጽ አላቸው ማለት ነው። የሸኹን ንግግር ደግሞ በደንብ አስተውል። ሁክሙሁማ ሁክማቸው፣ ፍርዳቸው፣ ብይናቸው አሉ ኢዝሃሩ ጉነቲ ጉናቸውን ግልጽ ማድረግ አሉ። በጉና ማንበብ አይደለም ያሉ። ግልጽ ነው አይደል? እየተግባባን ነው። በጉና ማንበብ አይደለም ያሉ፣ ጉናቸውን ግልጽ ማድረግ ስለሆነ ያ ጉናቸው ምንድነው? ሁሌ ያለ ባህሪያቸው ነው። ያንን ምን ማድረግ ይበልጥ ግልጽ አድርጎ ማንበብ ማለት ነው የተፈለገ። ግልጽ ነው አይደለ? ሌላ አሁን እስከዛሬ ስንመጣ ቢጉነቲን ይላል አይደለ? በጉና እንጠቀማለን። እዚህ ጋር ግን ምንድነው ያሉ? ኢዝሃሩ ጉነቲል ሚሚ ወኑን ያሉ። የሚምና የኑን በባህሪያቸው በተፈጥሯቸው የያዙትን ጉና ምን ማድረግ ይበልጥ ግልጽ አድርጎ ማንበብ። መቼ? ሐለ ተሽዲድሂማ ሸዳ በሚሆኑ ሰዓት። ነሕው ለምሳሌ ሚነል ጂነቲ ወናስ። ሚነል ጂነቲ ስንል ኑን ላይ ሸዳለች፣ ወናስ ስንል አሁንም ኑን ላይ ሸዳለች አይደለ? በደንብ አድምጡ። ሚነል ጂነቲ ወናስ። ጠይብ ሁለቱም ላይ ምናደርጋለን? እንረጋጋለን። ሚነል ጀነቲ ወናስ፣ ሚነል ጂነቲ ወናስ ብለን አናልፍ። ጠይብ ሚነል ጂነቲ ወናስ ብለን ቀጥታ አናልፍ። መቆየት የግድ ይለናል። ለምን? ሚምና ኑን ሸዳ በሚሆኑ ሰዓት በጉና ስለሚነበቡ ወይንም ጉናቸው ይበልጥ ግልጽ ስለሚሆን ማለት ነው። ጠይብ ሚነል ጂነቲ ወናስ። እስኪ በሉ አንድ ላይ ሚነል ጂነቲ ወናስ። እንደገና ቶሎ አትጨርሱ። ጠይብ ሚነል ጂነቲ ወናስ አትበሉ፣ አትገቡት በደንብ ማለት ሚነል ጂነቲ ወናስ። ሚነል ጀነቲ አይደለም። ጠይብ ጂም ምንድነው? ሐረካው ከስራ አይደለም። ጠይብ እንግዲህ ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ፣ በአላህ ሱብሓነሁ ወተዓላ እንጠበቃለን ብለን እንጀምራለን። ሱረቱ ናስ ላይ በአላህ እንጠበቃለን ጎትጓዥ ከሆነው ሸይጧን እያልን ከሰው ሸይጧን ከጂን ሸይጧን ብለን መጨረሻ ላይ ነው አይደል ያለ ሚነል ጀነቲ ወናስ። አሁንም ከጀነትም በአላህ እንጠበቃለን ወናስ ከሰዎችም ሊሆንብን ግልጽ ነው አይደለ? ሚነል ጀነቲ ካልን አላህ ወይ ከጀነት ጠብቀኝ እንዳታስገባኝ ነው። ስለሆነ ይስተካል፣ በደንብ ትኩረት አድርግ። ጠይብ ልጅ እያለ ሚነል ጀነት እያልን ቀርተናል። ያ ስህተት ነው። ትክክለኛው እንደምታዩት ጂም ከስራ ነው።
ሚነል ጂ ጂነቲ ከሆነ ከጂኖች ይሆናል ከአጋንንቶች እንዲሁም ወናስ ከሰዎች ባንተ እንተበቃለን ከነሱ ተንኮል ይሆናል ማለት ነው። طيب ሚነል ጂነቲ ወናስ አጨቁ ቆዩበት ኑኑ ላይ መሸደድ ላይ ሲሆን በደም ወናው ግልጽ እስኪሆን ድረስ መቆየት ይኖርብናል። ሚነል ጂነቲ ወናስ ሚነል ጂነቲ ወናስ طيب ይሄ ለማን ነው? ኑን ሸዳ ሆኖ ሲመጣ ምሳሌ ነው። ወነሁ እንዲሁም ነሁ ማለት እንዲሁም ማለት طيب ነሁ ብሎ ከላይ ጀምሮ አለ አይደለ? ለምሳሌ እንደዚሁ ምሳሌን ለማለት ነው የተጠቀሙበት። እዚሁ ወነሁ ለምሳሌ ይሄንን ይመስል ثم ሚም ሸዳ ሆና መጣለች አይደለ? ሚም እና ኑን በሸዳንም ሸዳ ሆኖ ሲመጡ በጉና ይነበባሉ ወይንም ጉናቸውን ግልጽ እናደርጋለን ብለናል። በዛ መልኩ እናነባታለን። ثم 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 ማንኛውም ቦታ ላይ ማለት ስንቀራ ማንኛውም ቦታ ላይ ስንቀራ ኑንና ሚም ሸድ ሆኖ ከመጡ በዚህ መልኩ ቁመን ተረጋግተን ጎናቸውን ግልጽ አድርገን ማለፍ ይኖርብናል ማለት ነው። طيب እንዲሁም ወለማ የሚለው ላይ ለማ طيب በዚህ መልኩ ኑንና ሚም ሸዳ ሲሆኑ ይነበባሉ ማለት ነው። ፈልጉነቱ ጉና ኮይላሉ ሸኹ ፈልጉነቱ ጉና ጉና ባፍንጫ የሚወጣ ድምጽ ብለናል። ይሄ የሚለው ማለት ፈልጉነቱ ጉናኩ ላዚመቱ ለሁማ ላዚመቱን ግድ ነው አትለያቸውም አትነጠላቸውም ማለት طيب ላዚም ማለት ግዴታ ማለት ነው። እንዲሁም ሙተላዚም በሚለው ይመጣል። ጉና ምንድነው? ግዴታ ነው። በጉና ይቀራሉ ደግሞ ያ ጉናም ደግሞ መቼም አይለያቸውም ማለት እንደየሁኔታው እንደየቦታው ጉናው ሊጨምር ሊቀንስ ይችላል እንጂ ምናት ሆነ ጉናው ሊነጠላቸው አይችልም። ምክንያቱም የነሱ ምንድነው? አካላቸው ነው ማለት። የኛ እግራችን ለብቻው ሰውነታችንን ጥሎት መጓዝ ይችላል? ይችላል? ከወገበታች ወደ ቀኝ ይሄደ ከወገበ ላይ ወደታች ወደ ግራ ይሄዳ አይሄዱም አይደለ? አንድ ላይ ነው። በዛ መልኩ ነው ኑን እና ሚም ላይ ጉና በዛ መልኩ ላዚም ይሆነ። ለምሳሌ አፍጫችሁን ያዙና ሚን በሉስኪ ሚን ያዙት። አፍንጫችሁን ያዙና በደንብ ሚን ወጣ አይወጣም፣ ይቀራል። ለምን? አንድ አካሏ ስለተዘጋባት ይኑን ማለት طيب ከሚም ስኩን በኋላ ሚምን ጨምርና ሚም በል ሚም አፍንጫችሁን ይዛል ሚም ይወጣል አይወጣም አይደለ? طيب በዚህ መልኩ አንድ አካሏ መሆኑን ማረጋገጥ እንችላለን ማለት ነው። طيب ግልጽ ነው። እንቀጥል። مرحبا فصل كفل نو في احكام يمياورا بمن بهجغات زوريا آل المعرفة سلا آل المعرفة يمياورا كفل ይህ ክፍል ደግሞ ስለምን የሚያወራ ነው? ስለ አል አሊፍና ላም ማለት። አል ማለት አሊፍና ላሞች ለብቻቸው የተቀመጡ አል ሙዓሪፈት። ስለ አሉል ሙዓሪፋ የምንመለከት ይሆናል ማለት። አሉል ሙዓሪፋ ማለት የምታሳውቀን ማለት። ሙዓሪፋ ማለት የምታሳውቀን ማለት። እንዴት ነው የምታሳውቀን? እናየዋለን። طيب አሉል ሙዓሪፋ ማለት መጀመሪያ ቀጥታ ሸኹ ወደ ህክም ስለገቡ ማለት ነው። ስለሷ በቀላሉ ገረፍ አድርገን እንሂድና ወደ ህክም አንገባል። አል አልሙዓሪፋ ማለት ምን አይነት ነች? ከስም የአረብኛ ቃላቶች አሉ አይደል? ስም፣ ግስ፣ ሌላስ? ሐርፍ ይባላል። አያያዥ ማለት ነው። طيب ስም ስም ማለት ምን ማለት ነው? የነገራቶች መጠሪያ። ግስ ማለትስ የነገራቶች ድርጊት። طيب حرف توت ሌላ ቦታ እንመጣ እና حرف ማለት في مين አያያዥ ቃላቶች ማለት እንግሊዘኛ ላይ ዘ ኤ ኢን ምናምን ያሉት ማለት ኦፍ ምናምን ነገራቶች። طيب ራሳቸውን ችለው
معنى ما يسطو في دلالاتك حرف يبالال سم يا نغراتك متريا نو بلا طيب اجي ال الف النا لا متغباو يت نو سم لاي بتشان قس لاي عندهم دغمو حرف لاي من ذي اياج في دلالاتك جاي اتغبا ما انغا بتشان متغباو سم لاي طيب لمثالي بر بعربيا مندنو ها باب عدلا باب طيب هون باب سل كلن بر يكاتت باب سل برون عليهود كلن بر ماله نجر جن اتش الف ن لام كاس جباو بتس الباب الباب من هنا برو يميل تقوم يسطن باب سنل ማንኛውም በር ማለት አልባብ ስንል ማንኛ ያቺ የምናቃት በር ማለት ወይንም ወደ ሰው ላምጣላት رجل ማለት ወንድ ማለት ነው አይደለ ወይንም ሰው በሚለው ይላል طيب رجل ወንድ ያዙ الرجل الف እና ላም ጨምሪ الرجل ብዬ ካነበኩስ الرجل ካልኩኝ ያ የምናቀውስ ያ የምናቀው ወንድ جاء رجل አልኩኝ ለምሳሌ ሳወራ جاء رجل አንድ ሰው መጣ ያ ሰው ማን ነው አልተገለጸ ማናቁ ጃአ አርጁሉ ካልኩኝ አሊፍ እና ላም ጨምሬ ህጉና ያለን አርጁሉ ቢየነ ሄድ አ ምትሏ ያ አሊፍ ድምጽ ነው طيب ጃአ አርጁሉ ካልኩኝ ያ የምናቀው ሰው እየመጣ ማለት ነው አ አው እንግሊዘኛ ላይ ካው እና ዘካው አንድ ናቸው ካው ሁሉንም ካዎች ነው የሚያጠቃልለው ዘካው ስንል ግን ያቺ የምናቃጥከው ማለት ግልጽ ነው አይደለ አሁን አልሙአሪፋ የተባለችው ለዚህ አስተዋዋቂ ሆነች አሁን ረጁሉን ስል የትኛው ሰው እንደሆነ አልጠቀስንም ነበር طيب አላወቅንም ነበር አይደለ አረጁሉ ስንልስ ሰውየውን አማርኛ ላይስ ሰው መጣና ሰውየው መጣ አንድ ነው ለምሳሌ ሰው መጣ አልኩ ማን እንደሆነ ታቃላችሁ አጣ ሰውየው መጣ ካልኩኝ ግን ከዛ በፊት ስለ ሰውየው ያወራን ነበር ወይስ ስለሱ ያወሳን ነበር ሰውየው መጣ ካልን ያ የምናቀው ሰው መጣ የሚል ይሰጠናል ማለት ነው مرحبا አረብኛ ላይ ደግሞ ቤት ነበር አል ስንጨምርበት አል ቤት ይሆናል ቤት ነጠላውን ኖርማል ማንኛውም ቤት ሁሉንም ቤት ያካትታል አል ቤት ስንል ግን ያ የምናቀው ቤት የሚል ትርጉም ይሰጠናል ማለት ነው እና አል ጥቅሟ ምንድነው المعرفة السواكينة يتفلقوا من نوع يميلون مالهم سلسوانوا من نوع قلتنا على الله مرحبا سؤال إياكي سؤال إياكي آل المعرفة آل ألفنا لما قالوا على الله الصان آل المعرفة إتش آل المعرفة إذا وقعت كتكستج كمتأج قبل بفي حروف الهجاء با حروف الهجاء حروف الهجاء مالتي عربية في دلالتهم مالتي نورمال كحروف الهجاء بفي كمتاج كم حالة لها سنتاينت هنيتا وچالوات سنتاينت اكرار وچالوات مان اتش الف النالام بفي دلالتهم بفي كرما سنتا طيب يا ወይንም ደግሞ ከቃላቶች በፊት ቀድማ ስትመጣ ስንት አይነት አቀራረብ አለ? የተግባባን አይደለ? مرحبا لها جواب لي لها لسوا لال ማለት ነው الف እና لام لالف እና للام በሁለቱም ማንበብ እንችላለን الف الف واللام المعرفه ማለት እንችላለን آل المعرفه ማለት እንችላለን طيب በሁለቱም ማንበብ እንችላለን طيب الف እና لام ከፊደላቶች በፊት وين كقالاتوش بفيت قدمو سيمطو لها لسوا حالتان ሁለት አይነት ሁኔታዎች አሉ በሁለት አይነት መልኩ ትቀራለች የመጀመሪያው ቀመሪያ ይባላል የመጀመሪያው ቀመሪያ ይባላል ሁለተኛው ወሸምሲያ ሸምሲያ ይባላል ቀመሪያ ሸምሲያ ብለን ለሁለቱን ከፍላቸዋል አል በቃላቶች በፊት ስትመጣ ቀድማ ስትመጣ በስንት ትከፈላለች በሁለት አይነት መልኩ ትከፈላለች የመጀመሪያው ቀመሪያ ይባላል ሁለተኛው ሸምሲያ ይባላል ቀመሪያና ሸምሲያ ቀጥታ ትርጉሙን አንተ ረጉሙ طيب
የሕክሙ ስም ስለሆነ ማለት ነገር ግን ተርጉሞ ከተባለ ቀመሪያ ከተባለ ጨረቃዊቷ ማለት ነው። ጨረቃዊ ማለት ነው። ሸምስያ ማለት ደግሞ ፀሐያዊ ማለት ነው። ምንድነው እናየዋለን ኋላ ለምን በዚህ ተሰየሙ የሚለው እናየዋለን። ነገር ግን አሁን ትርጉሙ አስፈላጊ አይደለም፣ ዝም ብለን እናልፈዋለን። አሊፍና ላም ከቃላቶች በፊት ወይም ከፊደላቶች በፊት ሲመጡ በስንት አይነት መልኩ ይቀራሉ? በሁለት። በምን? በቀመሪያና በሸምስያ ማለት ነው። ቀላል ነው። طيب ራሳችሁን አታጨናነቁ። በጣም ቀላል እንትን ይሄ ፕሮሰሱ ገለጻው ስለበዛ ከባድ ነው ብላችሁ እንትን እንዳትሉ። مرحبا ما هي اللام القمرية؟ እሺ ላሙ القمرያ የምትባለው ምንድን ነች ይሉናል። طيب هي جواب لاي هي لام القمرية ብሎ ማለት الواقع የምትመጣነች الواقع የምትመጣነች بعدها ከሷ በኋላ ከማን አሊፍና ላም ናቸው። ስለ አሊፍና ላም ነው እያወራን ያለው። አል ስንል ላሙ አሁን አለች አይደለ? ላሙ القمرية ስትባል እሷን ላም ነው የምንፈልግባት። አሊፉ ይቀመጥልን አሊፉ ይቀመጥልና አሁን ስለማን ልናወራ ነው? ስለ ላሙ ማለት ነው። مرحبا ምክንያቱም አሊፉ አያይዘን በምንቀራሳት ስለሚወድቅ ማለት طيب ዋና ስለሆነችው እናውራ ስለ ላም። طيب لا هي እሷ ነች الواقع የምትመጣ ነች بعدها ከሷ በኋላ حرفን ሐርፎች من هذه الحروف ከነዚህ ፊደላቶች ማለትም ከላም በኋላ ከአሊፍና ላም ያለችው አላም ከሷ በኋላ ከነዚህ አሁን ከሚዘረዘሩት ፊደላቶች አንዱ ከመጣ ያ ምን ይባላል? ቀመሪያ ይባላል። እነሱም እነማን ናቸው? በአራት ቃላቶች ውስጥ ሰብስበው አምጥተዋቸዋል። 14 ፊደላቶች ናቸው። 14ቱንም በአራት ቃላቶች ሰብስበው አምጥተዋቸዋል። እሱ ምን ይላል? ኢብጊ ሐጀከ ወኸፍ ዓቂመሁም ይላል። ኢብጊ ስንል ማን አለ? ሐምዛ طيب እዚህ ጋ አሊፍ ናት የተጻፈችው አይደል? ነገር ግን የተፈለገበት ሐምዛ ነው። طيب ሐምዛ ባ ገይን ስንት? 3 ሐጀከ ስንል ሓ ጂም ካፍ ወኸፍ ስንል ዋው ኻ ፋ ዓቂመሁ ስንል ዓይን ቆፍ ያ ሚምና ሃ እነዚህ 14 ፊደላቶች የማን ፊደላቶች ይባላሉ? ቀመሪያ ይባላሉ። እንግዲህ አሁን መለስ እንበልና ከአል በኋላ ከአሊፍና ላም በኋላ ከነዚህ 14ቱ ፊደላቶች አንዱ ከመጣ ምን ይባላል? ቀመሪያ ይባላል። طيب ከዛስ ቀመሪያ ሆኖ ህክሙ ምንድነው? ያቺ ላም ስኩን ላይ አይደለ? አል ስንል ላማ ምንድነው? ስኩናታ ያቺ ላም ስኩን ምን ትደረጋለች? ግልጽ ተደርጋ ትነበባለች። ግልጽ ነው። ስለሌላ ልናወራ አይደለ? ያቺ ላም ላማ ስኩን ነች አይደለ? ያቺ ላም ስኩን መቼ ነው የምትነበበው? ወይስ መቼ አትነበብ መቼ ትጣላለች የሚለውን ሊያስረዱን ነው ሼኹ ይህንን ህግ ያመጡልን። طيب ያቺ ላም ከበኋላዋ ከነዚህ 14 ፊደላቶች አንዱ ከመጣ ምን ትሆናለች? ግልጽ ተደርጋ ትነበባለች። ለምሳሌ አልቀመር ቀመር ሚል አለ። ቆፍ ሚም ራ ቀመር ማለት ጨረቃ ማለት አል ጨምርበት አልቀመር። ላማ ምን ሆነች? አል ግልጽ ሆነች። አልቀመር طيب መርሐባ ሸምስ የሚለውን ቃል እንውሰድ። ሸምስ የሚለው ሸምስ ምንድን ነው? ፀሐይ ነው አይደለ? አል አሊፍ እና ላም ከፊት ለፊቱ እንጨምርበት። አል ሸምስ አይደለ? ስናነበውስ አል ሸምስ አንልም፣ አሸምስ። طيب ወሸምስ ወዱሃሃ እንላለና ከወው በኋላ እኮ አሊፍ እና ላም አለ። ነገር ግን ላ አሊፉ በሚያያሳ ስለሚወድቅ ስለሷ እናወራ። طيب ስለ ላም እናወራ አሁን ከዋው ቀጥታ ወሸምሲ ብዬ ነው ሄድኩ። ቃሉን በምናየው ሰዓት ግን አሊፍና ላም አለ። የት ገባች ላሟ? አትነበብም ማለት ስለሆነ ሁለት አይነት ሐል ነው ያለው። እና በምትነበብ ሰዓት ምን ትባላለች? ቀመሪያ ትባላለች። በማትነበብ ሰዓት ምን ትባላለች? ሸምስያ ትባላለች ማለት። መርሐባ ፊደላቶቹ እነማን ናቸው? የቀመሪያ
ይቀላሉ እሱን ይዝና የነዛኞቹ ከዚህ የተረፈው ማለት ኢብሪ ሐጀከ ወኸፍ አጢመው የሚለው ቃል በዚህ ውስጥ የሚገኙት 14ቱ ፊደላቶች የማን ፊደላቶች ናቸው? የማን ናቸው? የ ላም አልቀመር የማን ሸምስ እ እነዚህ ውጭ ያሉት የሸምስያ ናቸው። እነዚህ የማን ናቸው? የቀመርያ ናቸው። مرحبا مثالي وهي اوكي مثال ذلك يزي مثالي والو ለያንዳንዱ ምሳሌ ሊያመጡልን አሁን የመጀመሪያው ምሳሌ الانعام ይላል አይደለ الف አለ لام አለ ከላም በኋላ ማን መጣ ሐምዛ መጣ አይደለ طيب ሐምዛ የማን ፊደል ነው የመጀመሪያው ابغي سنل ሐምዛ ከስራ አድርገን ያነበብ ሐምዛ طيب እና الانعام طيب الانعام ስናነብ الانعام ላማ ምን እናደርጋታለን ግልጽ እናደርጋታለን طيب እሺ ባሲ መጣስ አልበሩ አልበ አልብዬ ላማን ግልጽ አደረጉ አበሩ ብያል አነበው طيب አበሩ ብያል አነበው ላማ ምን ትሆናለች ግልጽ ትሆናለች ለምን የቀመርየ ፊደል ስለሆነች ባ ማለት አልገማሙ አልገማሙ አልሐሚም እንግዲህ ላማን እየሰማችሁ ነው ግልጽ ያደረኩ ለያንዳንዱ ማብራራት አይጠበቅም ግልጽ ስለሆነ ቢል አልሐሚም አልጀነቱ አልጀነቱ ከላም በኋላ የሚመጣውን ፊደል ያያያችሁ የቀመርያ ፊደላቶች ናቸው አልጀነቱ አልከውሰሩ አልከውሰሩ አልዊልዳኑ አልኸይሩ አልፊትነቱ አልዓፊና العافين القمر القمر اليوم المال الهدى እነዚህ እንግዲህ ለ14ቱ ፊደላቶች አንዳንድ ምሳሌ አምጥተውልን ነው ማለት طيب ያንዳንዱን ስናየው ላም ምን ሆና ተነባለች ግልጽ ሆና ተነባለች ግልጽ ሆና የምትነበብ ከሆነ ምን ትባላለች ቀመርያ ትባላለች ማለት وما اشبه ذلك ይህንን የመሳሰሉት በዚህ ካልኩሌሽን መሰረት በዚህ ቀመር መሰረት ሁሉ ምን ይሆናሉ እነዚህ ፊደላቶች ኢብሪ ሐጀከ ወኸፍ አቂመሁም ይለው ከነሱ ከላም ስኩን በኋላ ከመጡ ምን ይሆናሉ ላሟ ግልጽ ተደርጋ ትነበባለች ማለት ነው ወቱሰማ ተብላም ትሰየማለች ግልጽ ላሟ ግልጽ ተደርጋ ስትነበብ ተብላ ትሰየማለች ላመን ቀመርየተን ላመል ቀመርያ ትባላለች ላሙል ቀመርያ ትባላለች بمعنى ላሙል ቀመርያ ማለት ምን ማለት ነው بمعنى የተፈለገበት انها اسوا ማን ها ማን ላመል ቀመርያ ላሟን ስለ ላም ነው ያወራን ያለው انها اسوا تظهر ግልጽ ትሆናለች مثل عند لام القمر القمر سنل እንዳለችው ዓለም ግልጽ ትደረጋለች ማለት ማለት ምንድነው القمر سنل قالون سنናነበው ማለት القمر የሚለው ተውትና القمر سن آل قمر ከሚለው آل አስገብቼበታለሁ አይደል القمر سن ላማ ምን ሆናለች ግልጽ ሆናለች በዛ ዝም ብለው ሰየሟት ዑለማዎች ማለት ልክ ቀመርያ ላይ ቀመርያ የተባለችው القمر سنل ቀመር የሚለው ቃል ላይ ላማ ግልጽ እንደምትሆነ ሁሉ በዚህ አይነት ህግ የመጣው አጠቃላይ ምን ይሆናሉ ግልጽ ይሆናሉ ስማቸውም በቀመር ተሰይመው በዛ ምሳሌ እንደ ምሳሌ ተወስዶ ማለት ነው ቀመርያ ተባሉ ማለት ነው ትንሽ ግልጽ ነው አይዘክ ግልጽ ነው አ ትንሻ مرحبا ቀመርያ ለምን ተሰየመሽ ቀመርያ ለምን ተባለሽ ያወራን ያለን እቺ ላም ስኩኗ ግልጽ የምትሆነበት ቦታ ለምን ቀመርያ ተብላ ተሰየመች ሌላ ምንም አይነት ህግ የለውም ሌላ ምንም አይነት ፕሮሰስ የለም ቀመርያ የተባለችበት ምክንያት ዑለማዎች አንድ ቃልን ወሰዱ ቀመር የምትሏን ወሰዱና አልጨመሩባት ምን ትሆናለች አልቀመር ላማ ምን ሆነች ግልጽ ሆነች ልክ አልቀመር ስንል ግልጽ እንደምትሆነ ሁሉ ሌሎቹም ግልጽ ይሆናሉ ስለሆነ ለነዚህ ለጀማዓቸው መጠሪያ ቀመር ምትሏን ወስደን አልቀመር አድርገን ቀመርያ እንበላታል የተግባባን ነው طيب شمس شمسيه ነው አይደል ያለው ያኛው شمسيه ነው ያለው ይመጣልና طيب
شمس ميلو لاي وسدوات شمس متلو انقال الف هنا لام تشمروبه من هنا علي شمس ان لم ادله لاما ودقت هنا الشمس هنا طيب سلونا زيغا من هونج لاما التنببج ይሄ ቃልና በዚህ አይነት መልኩ የሚመጡ በዚህ ህግ መልኩ የሚመጡት ደግሞ የጀማዓ ስምን ብለው ሰጡት ሸምስ ይያሉት ማለት ከባቹ ከሸምስ የተወሰደ አልሸምስ ከሚለው ምሳሌ የተወሰደ ነው እንጂ ሌላ ምንም አይነት ህግ ሆኖ አይደለም ግልጽ ነው ኩባር ማለት የፈለኩት ግልጽ ነው እንግዲህ ከዚህ በላይ ግልጽ ማድረግ አልችልም እስቲ እንግዲህ ምሳሌው ስናይ ያው ምሳሌው ግልጽ ነው ቁርአን ላይ ደግሞ በደንብ እናያዋለን طيب سؤال ጥያቄ ምክንያቱም ግልጽ የሆነ ነገር ግልጽ እንደማድረግ የሚከብድ ነገር ይሄ طيب ሌላ ዲፊኒሽን ቢኖረው ያን ዲፊኒሽን ገልጾ ግልጽ ይሆን ነበር ነገር ግን ግልጽ ነው ግልጹን ግልጽ ማድረግ ግን ከባድ ነው طيب سؤال ጥያቄ ما هي اللام الشمسيه لام الشمسيه اسم ምንድነች ግልጽ ነው አይደለ? ላም ሸምሲያ ምንድነች? ስለ አሊፍ አሊፍ አለ ምን ተውናት? እንግዲህ ስለ አርስ ርእሱ ምንድነው የሚለው? ስለ አሊፍ እና ላም ነው አይደለም የሚያወራ? ነገር ግን እዚህ ጋር አሊፋን ትተን ላም አልቀመሪያ ላም ሸምሲያ ነው። አሊፉ ለምን ተተወ? በሚናያይዘው ሰዓት ሁሌ ምን ስለሚሆን? ውድቅ ስለሚሆን ማለት ነው። طيب? ካዛም በኋላ እንመለስ። طيب سؤال ጥያቄ ما هي اللام الشمسيه لام الشمسيه اسم ምንድነች ይሉና جواب ملس هي لام الشمسيه ብሎ ማለት الواقع يميمጣባት የሆነ ነው بعدها كصاب هلا 14 حرفا 14 ፊደላቶች يميمጣባት የሆነ ፊደል ነች لام ማለት ነው المجموعه እነዚህም ደግሞ 14 ፊደላቶች المجموعه ተሰብስበው እናገኛቸዋለን في اوائل በመጀመሪያ ከሊሚ ቃላቶች በመጀመሪያ ቃላቶች ላይ ይመጣሉ እነዚህ ፊደላቶች هذا البيت በዚህ ግጥም አሁን በመጠቅስልህ ግጥም ላይ የግጥሙ ቃላቶች አሉ አይደለ የቃላቶቹ የመጀመሪያ ፊደላቶቹ የማን ፊደላቶች ናቸው የሸምሲያ ፊደላቶች ናቸው ከላም ስኩን በኋላ من عرس ليتين او لام سكونه سلا لام سكونه محل منجل لا يهد كقالات محل لا يالون لام سكون ستاغني سن شمسي يادرغالو قمر يادرغالو اندال من عرس لما انه سلا الف ان لام نو الف يقمطلن بلا نو سلا لام ياوران يالا طيب ان لام سكون سيبال لك اندمي مساكينه ان اندنون ساكينه ياغني نو بوتا لا يادل الف ان لام هو نو سيمطون طيب እና ከአሊፍና ላም በኋላ እነዚህ ፊደላቶች ሲመጡ ምን ትደረጋለች? ያቺ ላም ሳትነበብ ትቀራለች ውድቅ ትደረጋለች ማለት ነው። እነሱም ለማን ናቸው? طيب ثم صيل رحما تفوز ضيف ذا نعم دع سوء الظن زور شريفا للكرم እሚለው የግጥም ቤት ላይ የቃላቶቹ የመጀመሪያ ላይ ያሉት ፊደላቶች የማን ናቸው? የሸምስያ ናቸው። طيب طيب سنል طافدل ثم سنل ثافدل صيل سنل صاد رحما را تفوز تا ضيف ضاد ذا سنل ذال نعامي سنل نون دع سنل دال سوء سنل سين ظن سنل ضا زور سنل زا شريف شريفا سنل شين للكرم سنل لام نزي في دلاتوش باتك على يدك ممن دلنا تشاو يا ሸምሲያ ፊደላቶች ናቸው ይታሉ ذلك يزهم مثاله ደግሞ الطامة ምለውን መመልከት ይቻላል ይሉና الطامة سنመለከተው አለ ጧመቱን ምለው አይደለ አለ ጧመቱ አሊፍና ላም አለ ማለት طيب سنናነበውስ አለ ጧመ ማብለን አንሄድም እስኪ አንድ ሰው ላምን ግልጽ አድርጎ በደንብ ስሙ ላምን ግልጽ አድርጎ ጧዋን ደግሞ ሸዳ አድርጎ የሚያነብልኝስ አሚን እስኪ ላማን ግልጽ አድርገ ጧዋን ደግሞ አጥብቀ አንብብልኝ ሞክረው
ጠዋል ጠበቀማ አጥብቅ። ለምን ግልጽ አድርገሃታል? ጠዋን ግን አላጠበቅም አጥብቃል። አይመጣም። በጣም ከባድ። እስኪ ሞክር ሁላችሁ አንድ ላይ አልቋ ሊሆን ነው አይደል? አልቋማ ሊሆን እና በጣም ከባድ ነው። ለምላስ አይመችም። ህጉን ስላልጠበቅን ማለት ነው። ከዚህ ህጉን እንጠብቅና በቀላሉ እናልፋለን። ምን ብለን አቋማ ብለን ከአሊፉ ወደ ማን ዘላለን? ላሟን ዘለናት፣ ወደ ጧን ሄዳለን። ላሟ አትነበብም ማለት ነው። በዚህ አይነት መልኩ የሚቀሩት ደግሞ ምን ይባላሉ? ሸምስያ ይባላሉ ማለት ነው። እንደዚሁም አሷኻ የሚለው አልሷ ብለን አንሄድም። አሷኻ እሺ እንበል አጧማ አጧማ በደንብ አስረዝሙ። መዱ ስላልተጻፈ ነው እንጂ መድ አለ። ጠይብ አጧማ አጧማ ጠይብ ሚም ሸድ አለ አይደለ? የቅድሙን ህግ አትር ሚም ሸደድ መጣ አይደለ? ቢጉነቲን ብለናል። በጉና ግልጽ እናደርጋለን። አጧማ አጧማ طيب ከዛ ቀጥሎ ያለው አሷኻ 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 በዚህ መልኩ ላሟ ምን ትሆናለች ማለት ነው? ተደብቃ ትነበባለች ማለት ነው። ጠይብ ወቂስ አላ ዛሊክ እንግዲህ በዚህ መሰረት በዚህ ካልኩሌሽን መሰረት ሌሎቹ ምን አድርግ በዚህ መልኩ ቀራቸው የተጠቀሱልን በአጠቃላይ ፊደላቶች ይሉና መርሐባ እነዚህ 14 ፊደላቶች ይሄን ቆም እያልን ከ14ቱ ፊደል ውስጥ አለ ይብሪ ሐጀከ ወኺ ወኸፍ ዓቂሚ አለ ማለት ስለሆነ ቀመሪያ ነው እያልን ለመቅራት ከምንቸገር በቀላሉ ሲምፕል የሆነ ነገር ሊያስቀምጡልን ነው። ሸው ከዛ በኋላ በቃ ትገላገላል። እንደ ተጅዊድ ተማሪዎች የግድ ትሸመድዳላችሁ። ምኖቹን ፊደላቶቹ እነማን እንደሆኑ ማለት ነው። ስትቀሩ ግን የግድ መቁጠር አይጠበቅብህም። ቀላል ወይ ካለ ያን ቀላል ወይ ይዘት ይሄዳል። ግልጽ ነው አይደለ? አላህ ሱብሓነሁ ወተዓላ ገር ያደረገውን ነገር መጠቀም ነው የተወደደው። መርሐባ ሱአል ጥያቄ ማ አላማቱ ላሚ አልቀመሪየቲ ወሸምስያ ማ ምንድነው አላማቱ ምልክታቸው አላማት ምልክታቸው አላም የላም አልቀመሪያ የላሙ አልቀመሪያና ወሸምስያ የላም ሸምስያ ምልክታቸው ምንድነው ምልክታቸውን ካገኘ በቃ ምልክት ካላቸው ነው ምን ያለፈኝ ፊደላቶቹ ጋር ብለህ ምልክቱን አንብበት ትሄዳለህ ማለት ነው መርሐባ ጀዋብ መልስ አላማቱ አልቀመሪያ አላማቱ አልቀመሪያ የላሙ አልቀመሪያ የላሙ አልቀመሪያ ምልክቷ አልጀዝማ ጀዝምን ጀዝም ብሎ ማለት ሱኩን ማለት ሱኩን በሌላ አጠራሩ ጀዝም ይባላል። طيب እና የላም አልቀመሪያ ምልክቷ ምንድነው? ሱኩን ነው። ማለትም ለምሳሌ አልቀመር የሚለው ምሳሌ ስናይ አል ቀመሩ طيب አለ የምትለው ላሟ ላይ ምን ትቀመጣለች? የሱኩን ምልክት ትቀመጣለች። የባለፈው ህግ ጋር ተመሳሳይ ነው አይደል? ምን ብያችኋለሁ? የባለፈው ህጋችን ማንኛውም ፊደል ላይ የትኛውም ህግ ላይ ይሁን የሱኩን ምልክት ከተቀመጠ ምንድነው? ኢዝሃር ነው፣ ግልጽ የሚደረግ ነው ብያለሁ አይደል? طيب ላም ሱኩኗ ላይ ምን አላት? ቀመሪያ ከሆነች የሱኩን ምልክት ይቀመጥባታል። ስለሆነ በቀላሉ ላም ስኩኗን አንብቦ ማለት ነው። ማለት ፊደል መቁጠር ሳይጠበቅብህ ማለት ነው። ግልጽ ነው አይደለ? ጠይብ እሺ፣ እዚህ ጋር ኪታቡ ላይ የሱኩን ምልክት ስላላስቀመጡበት ነው። ቁርአን ላይ እናየዋለን፣ ችግር የለም። ጠይብ እሺ። ወዓላማቱ ሸምስያ የሸምስያ ደግሞ ከሆነ ሸምስያ ማለት ምንድን ነው? ላም ሸምስያ ከሆነች ላሟ አትነበብም ማለት ነው አይደለ? ልክ አሸምስ ስንል እንደሌለችው ማለት ነው። طيب ሸምስያ ከሆነስ አሸዳ ምልክቷ ምንድነው? ሸዳ ይቀመጥባታል። ማን ላይ? ላሟ ላይ አይደለም፣ ከላም በኋላ የሚመጣው ፊደል። አሁን እዚህ ጋር አጧመቱና አሷኸቱ መመልከት እንችላለን። طيب አሷኸ ስንል አሊፍና ላም አለ አይደለ?
ወይም አጣማ ሚለውን ስንመለከት አሊፍና ላም አለ። ታሊፍና ላም የሚመጣ ከነሱ በኋላ የመጣው ፊደል ማን ነው? ሸዳ ነው አይደለ? ስለሆነ ይሄ ሸምስያ ነው። ቀጥታ ከአሊፍ ወደ ማን ታልፋለ? ወደ ሸዳው ታልፋለ። አሊፉ መቼ ነው የሚያገለግለው? ስንነሳ ብቻ ነው። አሁን አጣመቱ ብለን የምንነሳ የምናነብ ከሆነ አያይዘን የምንቀራ ከሆነ ግን ምን ይሆናል? ውድቅ ይሆናል ማለት ነው። ምሳሌ እንያ አይደለ? طيب سوره الفاتحه ክፈቱ ወይንም ደግሞ ስልክ ምናምን ወይ ቁርአን ከምትሉ ወደ ኋላ ተመለሱና ምሳሌ ያለለ የفصل في احكام ميم الساكنه የሚለው የመጨረሻው ምሳሌ فصل في احكام ميم الساكنه ሚላል አይደለ? طيب የመጨረሻው ምሳሌ ምን ይላል? عليهم وللضالين ይላል አይደለ? አይደል? مرحبا አግንታችሁታል። مرحبا አሁን ምን ፈልገው ማን ነው? አሊፍና ላም ያለበትን ቃል አሊፍና ላም ያለው ማን ነው? አልዷሊን የሚለውን አይደል? አልዷሊን ብለን አናነብ። አልዷሊን ብላችሁ ቀርታችሁ ታውቃላችሁ? ተሳስቶ እንኳን በአእምሯችን አይመጣም አይደል? طيب ስንቀራ አሁን ለብቻዋ ቃሏ ምንድነች? የመጨረሻዋ ቃል ከተባልን ምንድነው የምንለው? ዷሊን አንልም። ምን ብለን እንነሳለን? አልዷሊን ብለን አሊፏ እንደ መነሻ እንጠቀማታለን። ካያያዝ ነውስ አያይዘን ምንቀራ ከሆነስ አሊፏ ምን ትሆናለች? ውድቅ ትሆናለች ማለት ነው። ሀምዛ ነች፣ ሀምዘተል ወስድ ትባላለች። طيب ሌላ ቦታ ላይ እናያታለን። طيب አሁን ምን ይሆናል? ወለ ላም ፈትሐ አለ አይደለ? ወለ ዷሊ የሚለው ጋር እናያይዝ። ምን እናረጋለን? ወለ አዷሊን ብለን አንሄድ። አሊፉ ውድቅ ይሆናል። ወለ ዷሊ እንላለን። طيب ወለ ዷሊ እስኪ በሉ እንደገና ላማ ምን ሆነች? የለችም፣ ተደበቀች፣ አልተነበበችም ማለት ነው። መርሐባ እዚሁ ርዕስ ላይ ሁለተኛው ምሳሌ ከላይ ሁለተኛው ምሳሌ ላይ ለኩም ማ ፊል አርድ የሚለው የሚም መሳኪና ምሳሌ ላይ ሁለተኛው ምሳሌ ማለት ነው። ለኩም ማ ፊል አርድ አግኝታችሁታል አይደለ? طيب እዚህ ጋር አሊፍ እና ላም ያለው ማን ነው? አልአርዱ የሚለው ቃል ነው አይደለ? የመጨረሻው طيب እሺ፣ እናንብበው። ስንነሳ አልአርዱ ብለን ላሟ ግልጽ ትሆናለች። አልአርዱ ቃሏን ብቻ የምናነባት ከሆነ አልአርዱ ብለን እንጠቀማለን ማለት ነው። ሀምዘተል ወስሏ አ ብለን እናነባትና ማለት طيب ስናያያዝስ ሀምዘተል ወስሉ ይወድቅና ሀምዘተል ወስሉ ይወድቅና ወይንም አሊፏ ያልናት ማለት ነው። ሀምዘተል ወስሉ ናት። አምዘተል ወስሏ ይወድቅና ቀጥታ ከፋ ከስራ ወደ ማን እንሄዳለን? ወደ ላም ስኩን እና አንብበናት እናልፋለን ማለት ለኩም ማፊል አርዲ ማፊል አያችሁ አይደለ? ማፊል አርዲ ላም ስኩኗ ምን ሆነች? ግልጽ ሆነች። የቀመርያ ምልክቷ ምንድነው ብለናል? የቀመርያ ምልክቷ ምንድነው? ላሙል ቀመርያ ምልክቷ ምንድነው? ሱኩን። የሱኩን ምልክት ተቀምጦልናል አይደለ? ስለሆነ ላም ስኩኗን አንብቦ ማለት ከስር ወለ ዷሊ የሚለው ዷድ ላይ ሸዳ ተቀምጦልናል አይደለ? ስለሆነ ዘለን ሸዳውን አንብበን ማለፍ። طيب እናምጣ ብንል ለራሱ ሱኩን እናድርገን እንዲሁም ሸዳውን እናንብበው ብንል በጣም ከባድ ነው፣ አይመጣልንም ማለት። طيب ما في الارض ላሟ ምን ሆነች? ግልጽ ተደረገች። ስለሆነች ምንድነች? ቀመርያ ማለት طيب ቀመርያና ሸምስያ ግልጽ ሆኖላችኋል። ቀለል ስናረገው አል ያለባቸው ፊደላቶች የሱኩን ምልክት ላሟ ላይ ከተቀመጠ ቀመርያ ነው። ግልጽ አድርገህ አንብበው ነው፣ ልክ አልቀመር እንደሚለው። طيب የሸዳ ምልክት ከላም በኋላ የሚመጣው ፊደል ላይ የሸዳ ምልክት ከተቀመጠስ ሸምስያ ነው። ምን አድርጋት? ላሟን ውድቅ አድርገህ አንብበው፣ ልክ አሸምስ ብለህ ስታነብ እንዳለው። ቀመርያ ማለት ያ ነው፣ ሸምስያ ማለት ይሄ ነው። ኢንሻአላሁ ተዓላ ቀጣይ ደርስ እንገናኛለን። ነገ طيب አሳይመንቱ አልተለቀቀም አይደል? طيب ትንሽ መሽሩል ሁኜ ነው ቴክስት አድርግልኝና እናስከ